ሳልስ ዘጋጅ ዞቶ አርጎ ሲመታኝ ተንሸራተን እየጮኩ ልክ ገነት የገባው ነው የመሰለኝ እኔ ጫምቦቅ የውሃው ገባው ከዛ እየተገለባበትኩኝ ሞትን በአይኔ እንመርከቡ ወደኛ ተጠግቶ መጣና ልክ እንደዚህ እንትን አለ መግቢያው ተዘረጋ ሰንገባ እኔ መሰለኝ በመርከብ ልንሄድ ነው Hello ውድ እህቶቼ እንዴት ናችሁ ሰላም ናችሁ ወይ ስራ ጥሩ ነው እየበረታችሁልኝ ነው አይዟችሁ ያው እንደተለመደው በተመሳሳይ ፕሮግራም ተመልሼ መጥቻለሁ ዛሬ ደግሞ ለመዝናናት መዳም ይዛን ሄዳ ያጋጠመኝን ገጠመኞች ነው መናገራችሁ ሁሌም አዲስ ነገር ሙሉ የቤት እቃ ሶሊና ሆም ሾፒንግ ሴንተር መዳም በጣም መዝናናት እንደምትወድ ነግሬያቸዋለሁ ባለፈው ከዛ ሶስታችንንም ይዛን ትልቅ ሆቴል ዛገር ካወቃችሁ ባለ ስልጣን ትልልቅ ሰዎች የሚዝናኑበት ሚና ሰላም የሚባል ሆቴል አለ አሁን ቦርጅ ለአረብ በልጦታል እንጂ በፊት አንደኛ ሚና ሰላም ሆቴል ነበር ዛገር ከዛ እዛ ለሶስት ቀን ይዛን ሄደችና እዛ አልጋ ተከራይታልን ከነ ሙሉ መዝናኛው እስከ ሶስት ቀን ድረስ ማለት ነው ለኔ ለከድጃ ላሊ አንድ ሩም እና ተከራየችን ለሷ ደግሞ ለብቻዋ የተከራየችልን ክፍል አልጋው 2 ሜትር በጣም የሚያምር ክፍል ማለት ነው የተሰራው ባህር ላይ ነው እና በመድርም እንደገና በማለም በተለያየ ቦታ መውጫ ያለው ሆቴል ነው እዛ አረፈንና አቃችን አስቀመጠን ከዛ የመጀመሪያው ቀን አርፍደን ስለደረስን ወደ ምሳ እየተቃረብን ነበር ተጣጣመን ልብሳችን ቀያየርንና ሬስቶራንቱ ይዛን ሄደች ሬስቶራንቱ ባህር ላይ ነው እና ባህር ዳር ነው በጣም ነው የሚያምረው ምርጥ ምርጥ ምግቦች በሜኑ አዘዝንና በላን ከዛ በኋላ ትንሽ ከቆየንም በኋላ ልጆቹን ወደ መጫወቻ ይዘናቸው ሄድንና እኔን አጫውቻቸው አለችኝ ከዛ ቁምጣና ቬስት ለብሼ አለችኝ ለመጀመሪያ ጊዜ ዛኔ እንደዛ አይነት አለባበስ ለብሼ አላቅም ውሃ ስለሆነ ብቻቸውን አይጫወቱም ይዘሻቸው አብረሻቸው ልክ እንደሱ እንደነሱ አብረሻቸው ነው የምትጫወቱ አለችኝ እንዴ መዳም ኧረ እኔ እንዴት ብዬ ነው ከጻረት ገምጨተ ምንም ችግር የለም ቀጥ ብለሽ ነው የምትሽን አድርጊ አለችኝ ደሞ የአገር ዜጋ ያለው ማለት ነው ፈረንጅ እንትን ህንድ ምን የሌላ ዜጋ የለም ጥቁር እኔ ብቻ ሁሉም አይናቸውን አፍጥጠው እኔን ነው የሚያዩኝ ማለት ነው ወይኔ ጉዴ ዛሬ አርኩኝና በቃ የመጨረሻ እየተንቀጠቀጥኩኝ እዚያቸው ገባሁኝ የመጀመሪያው ጨዋታ ሸርታቴ ሆኖ ውሃ ላይ ነው ከላይ ውሃው እየገፈተረተን ሸራተተና ውሃው ውስጥ ቾስ ብለክ እንደገና እየተነሱ እየሮጡ መንቦራጭቅ ነው ማለት ነው አሊ አንተ ራስን ችለህ ራስ ተጫወት እኔ ከድጃ ዛን ስብሮች አቀፈያት እኔ እሷን አቀፈያትን ሸራተታለሁ ብዬ ነገርኩት ከዛ ሻለና ስላላመንኩት መጀመሪያ እሱ ወጥቶ ሄዶ ውሃው ይዞት ጁም ብሎ ሲሄድ እኔ በስማ አሞል ደፈስ ቅዱስ ጉዴ ፈላልኩኝ ገና ቁጭ ስንል ውሃው ለካ በጣም ኃይለኛ ፓወር አለው ሳልስ ዘጋጅ ይዞት አርጎ ሲመታኝ ተንሸራተን እየጮኩኝ ከልጄ እንደዚህ ደቅቀት ተንሸራተ እሱ አዛኛ ውስጥ እኔ ሲኛው ከዛ መዳም ያአላ የፈሪዳ ልጅ ልጅቷን ገደደው እየሮጥኩኝ እንደገና ብድግ አደረኳትና አቀፍኳትና ተመልሼ ተንቀጠቀጥኩኝ ያረ መዳፍራ ታጨሁት ይሻል እዛ ቆማሷ ሀለኛ ዋርኒንግ ትሰጠኛለች ከዛ እንደገና ያስኳትኝና እሱን አሁንም አስቀድሜው አልቀድምም አሁንና ተቀደመው አለ ከዛ በኋላ ተስተካክዬ በደንብ ቅፍ አድርጌ ቁጭ ሳጋ እሱ ከኋላዬ ከጀርባዬ እንደገና ገፈተረኝ ማለት ነው ተንሸራተን አሁንም ውሃ ውስጥ አበሳይን አይችል በቃኝ እኔ ከዚህ በኋላ አልጫወትም ይሄንን ልጅቷ አንድ ነገር ብትወብያ በጉልበቴ ወጣን ማለት ነው አሊን እዚሁ ቆይና አንተ እሱን ተጫወት ብዬ እሱ እየተጫወተ መኪናውን እየነዳን ዙሪያውን እንደዚህ ነው የምንዞረው ከዛ በኋላ እሱ ላይም ይዘሻት ግቢ አለች ኧረ እኔ እዚህ ጋማ በሞት አልገባም እሷን አያታለሁ እሷ ገብታ እየነዳች እንትን ትበል አለችኝ ስንሽከረከር እነሱ ህፃን ስለሆኑ ምንም እኔ አጥወለወለኝ ከዛ በሶስተኛው በፍጹም ብድግ ስል እንትኑ የሚያጫውተው አቆመና እኔ ወረድኩና ከድጃ እኔ አይሻለሁኝ ምንም አትሆኝም የሚውልሽ ህፃናቶቹ ብቻቸውን አይደለም የሚጫወቱት አይዞሽ እያልኳት እኔ እየሮጥኩ እየተከተልኳት እሱንም ጨዋታ ተጫውታ
ጨረሰች ነው ወረደች። እኔ ራሱ ህፃን የሆንኩኝ ያህል ነው የተሰማኝ ማለት ነው። ይዛን ቀን በቃቹ ለዛሬ ያለችን ወደ ክፍላችን ሄድን። ጥሩማችን ውስጥ ፍሪጅ ውስጥ በጣም ብዙ ነገር ነው ያለው። ከዛ ፍሪጁ እንዳለ እኔ የተከፈለበት ነው የመሰለኝ። ከፍሪጁ የፈለጋችሁትን ጠጡ ብያቸው ለእነሱም ጁስ ሰጥቻቸው እኔም ጁሳችንን ጠጣንና ልክ ወደ 12 ሰዓት ሲሆን ደወለችልኝ። ከዛ በኋላ ቀሰቀስኳቸውና አለባብሻቸው ለባብሰን ወጣን። ይዛን ስትሄድ ራት ደግሞ በጣም ገራሚ ቦታ እንደዚህ ከቢቹ ዳር ሆኖ እዛው ለዛው ሆኖ በጣም መሳጭና ደሳስ የሚሉ ቦታዎች አሉ። እዛው ባህሩ ዳር ሆነን እየተዝናና ነፋሻ አየር እየተቀበልን አሪፍ አሪፍ ራት በላን። ሆቴሉ በቃ ለነግራችሁ ከምል ባህር ላይ ነው የሚታየው ነገር ማታ ላይ። በዛ ላይ ደግሞ መርከብ አለ፣ የተለያየ ትዕይንት አለ እዛ ዙሪያው ነው የሚታየ ማለት ነው። በቃ የምታዩት ነገር በጠቅላላ ገራሚ፣ ልክ ገነት የገባው ነው የመሰለኝ። እኔ ወደ ክፍላችን እየሄድን ምን አለችኝ፣ ነገ በጠዋት ከነገ ጀምሮ ዋና ተዋኛላችሁ። ጠዋት የመጀመሪያ ስራችሁ ዋና ነው። 2 ሰዓት ላይ ትነሻለች ታለባብሻቸውና የዋና ልብስ ለብሳችሁ ነው ሁላችሁም የምትመጡት አለችኝ። በቃ እኔ ሀሳብ ያዘኝ፣ እንዴ እኔ ዋና አልችልም፣ ደግሞ ዋና ውስጥ የሚዘሽ ግቢ ልትለኝ ባልሆነ ብዬ ተጨንቄ ሄድኩኝ። እንደዚህ ቁምጣና እንደዚህ ቲሸርት ለበስኩኝ። ከዛ በኋላ የዋና ልብስ ልበሽ አለችኝ። እኔ የዋና ልብስ አለብስም፣ እኔ መዋኘት አልችልም አልኳት። በይ በእናትሽ አታሹፊ፣ የዋና ልብስ ልበሽ፣ ከኔ ጋር ትጠያለሽ አለችኝ። ከዛ በኋላ አረ መዳም፣ እኔ የዋና ልብስ አለብስም፣ መዋኘት አልችልም፣ የምሬን ነው አልኳት። ከዛ አልሰማሽም፣ የአዲስ አበባ ልጅ ሆነሽ የዋና አልችልም ብትይኝ አላምንሽም አለች። በነገራችን ላይ መዳም ኢትዮጵያ መታ ነበረ፣ ምን እንዳለ ሀገራችን ሁሉ በደንብ ነው የምታውቀው። ከዛ በኋላ ካላንደር በዓላችን ሁሉ ሳይቀር ታውቃለች፣ መቼ ምን በዓል እንደሚከበር ምን ቀን እንደሆነ። ስራዋም ከዚህ ከኢትዮጵያ መውሰድና እንትን ማለት ስለሆነ ሰራተኞችን በደንብ ነው የምታውቀው። እኔ አልችልም የምሬን ነው እመኝኝ አልኳት። ከዛ አልሰማሽም አለችኝ። በቃ ከመጨቃጨቅ ታየኝ የለ እንዴ ብዬ ወደ ታች 9 ሜትር ነው እንትኑ መዋኛው ማለት ነው። ሁሌም አዲስ ነገር፣ ሙሉ የቤት እቃ ሶሊና ሆም ሾፒንግ ሴንተር። እነሱ እንትን ተደረገላቸው ላይፍ ጃኬት፣ ይሄ መዋኛውን ለሁለቱም ተደረገላቸው። ከዛ እኔ በባዶ ኧረ መዳም እኔ በፍጹም አልችልም፣ ኧረ እባክሽ ተይ ግን ብላት በሳላት ፈሪዳ አታሹፊ፣ ይልቅ ሰው እያየች ነው ግቢ አለችኝ። እኔ እንደዚህ ቅርብ እንደኛ ጋር ሶደሬ ምናምን እንግዲህ ዋና ይቻለው ቅርብ መስሎኝ እንደዚህ በእግሬ ሄጄ ቀስ ብዬ እንደማልችል አሳያታለሁ ብዬ እንትን ስል አሊ ከኋላ የመጣና አንዴ ሲገፈትረኝ ጫምቦቅ ብዬ ውሃ ውስጥ ገባው። ከዛ እየተገለባበትኩኝ ሞትን በአይኔ መተንፈስ ሁሉ አቅቶኝ እንትን ስል ከዛ ላይፍ ጋርድ ዘሎ ገባና አቅፎ አወጣኝና እንደዚህ ዳር አስተኝተውኝ ሆዴን እንደዚህ ሲጫኑት ውሃ ባፌና ባፍንጫዬ እየወጣ መተንፈስ ሁሉ አቅቶኝ ልሞት ደርሼ። ከዛ በኋላ እዛው ሆቴሉ ዶክተር አለ፣ ተጠርተው ሴትና ወንድ ዶክተሮች መጡ። በደንብ ሁሉን ነገሬን አዩና ከዛ በኋላ ኢትስ ኦኬ ኖርማለሽ፣ ምንም ችግር የለውም አሉ። ግን ያጋጥማል፣ እንደዚህ ማንኛውም ሰው ያጋጥመዋል እና ይሄ ገጠመኝ ብለሽ ውሃ እንዳትፈሪ፣ ለሚቀጥለው ዋና ማቺ ከሆነ በዋና ጃኬት መዋኘት ትችያለሽ፣ እንዳትፈሪ አሉኝ። እንደ ቀላል አይተውት ማለት ነው እነሱ ቀለል አድርገው። ከዛ በኋላ እኔ መጨረሻ ተናድጄ እየነገርኩሽ አልችልም እያልኩ ስላት እሷ በሳ ከት ብላ ሞተችና እኔማ አለቀሽም፣ እንዴት ዋና ሳቺ እስከዛሬ ድረስ ዋና ለመማር ብቻ ልክ ከዚህ እንደጨረስን ቱኒስ ትሄጃለሽ፣ ወሩም ሙሉ ዋና ሰልጠነሽ ትመጫለሽ እንጂ በፍጹም ዋና ሳቺ የማየውን ነገር ነው ብላ ጨራሽ እንትን አለችኝ። ከዛ ክፍላችን ገባን ተጣጥበን፣ እነሱ ማጥቢያቸው በመስታወት ሳየው አይኔ ደም የተረጨበት ነው የሚመስለው ማለት ነው፣ እዛ ውሃው እንትን ብሎኝ። ከዛ በኋላ ራስሽ አይዞሽ ፈሪዳ፣ እኔ እውነትሽን አልመሰለኝም፣ እንዴት ዋና ሳች የአዲስ አበባ ልጅ ሆነሽ አለች። እንዴ ሁሉም የከተማ ልጅ እኮ ዋና አይችልም መዳም። ከዛ በቃ እንደውም ማስታወሻ እንዲሆንሽ ዋና እኔ ነኝ ማስተምርሽ አለችኝ። እና መርከቡ ወደ እኛ ተጠግቶ መጣና ልክ እንደዚህ እንትን አለ መግቢያው ተዘረጋ። ስንገባ እኔ መሰለኝ በመርከብ ልንሄድ ነው። ከዛ እንገባለን መርከሙ ልክ ታይታኒክ ፊልምን ካያችሁ ታይታኒክ ፊልም ላይ ያለውን ሬስቶራንት አይታችሁታል፣ እሱን የሚመስል ሬስቶራንት። ከዛ እኔ መጨረሻ ነው በጣም የተገረምኩት፣ የመጨረሻ ማመን አቃተኝ። ከዛ በኋላ ቁጭ አልን፣ ሜኑ መጣ፣ ደስ የሚል ክላሲካል ሙዚቃ ነው የተከፈተው። እዛው እንደዚህ እየታየ ኦንላይን እየታየ
አሳ ተጠብሶ ቀርቦ ከነማባያው ቀረበ። ዛሬም ተጠጫለሽ አለችኝ። ዛሬ እንደዚህ ተናድጄ ሻምፓኝ ነው መጠጣውኳት። ከዛ በኋላ ገረማትና አንድ ሙሉ ሻምፓኝ አወረደች። እኔም ለሁለት እንጠጣለን በቃ ብላ የበላን የጠጣን በቀስታ መርከቡ ያንን ሁሉ ባህር ቀስ ያለ ሄደ። ለስላሳ ሙዚቃ እየሰማን ትዕይንቱ እንዴት እንደሚያምር ፋውንቴኑን እያየን ሬስቶራንቱን እያየን ቀስ ያለ ከዚህኛው ጫፍ ጀምሮ እዛኛው ጫፍ ድረስ በ አም ገራሚ ገራሚ ነገሮች እያያየን ራት እየተበላን ማአት ህዝብ ነው ያለው። እንዳለ ለጉብኝት የመጣ ዜጋ ሁሉ ዛ ሬስቶራንት ውስጥ አለ። የተለያየ ዜጋ ነው ያለው። ሁሉም እየበላ እየጠጣ እያያየን ደስ የሚል ትዕይንት አንተን። ከዛ በኋላ መጨረሻ ላይ ሲያቆም ደሞ ወረድንና በሌላኛው በር ደሞ በግራውንድ በሌላኛው በር ደሞ ገባን። እዛ ገብተን ደሞ የተዘጋጀ ትርኢት የተለያየ ትርኢት የሚቀርብ ትርኢት እዛም ገባንና ቁጭ አርገን ያንን ትርኢትም ጋብዛኝ አይተን በጣም ደስ ብሎኝ በህይወቴ አይቼ ማላቀውን አይቼ ከዛ በኋላ ተመልሰን ወደ ክፍላችን እየሄድን መዳምን በጣም አመሰገንኳት። መዳም ትላንት በሞት ኖሮ እኮ ይሄን ሳላይ ልሞት ነበር ስላል በሳቅ ሞተች። አረ ፈሪዳ እንኳን አንቺን ተረፍሽ እንጂ ገና ገና ብዙ የሚያዝናና ቦታ ነው ሞስትሽ። አይዞሽ ይሄ ምንም ማለት አይደለም ደሞ ያጋጥማል ታየዋለሽ ዋና እንዴት ቀላል እንደሆነ አሁን ስትማሪ አለችኝ። ከዛ በኋላ ተሳስቀን አመስግኛት ገባን ተኛን። በሶስተኛው ቀን በጧት ተነሳን። ሶስተኛው ቀን በቃ ዋና ስለማትዋኙ እናንተ እኔ አፍጀተኛለሁ ቁርሳችሁን ብሏለች። ከዛ በኋላ ጧት ስንነሳ ቢፌው ከዚህ የትናይ ድረስ የሚያክል ጁሱ ራሱ ተቆጥሮ ማያልቅ በጣም ማአት ማአት አይነት ምግብ ያለው ቁርስ ተዘጋጅቷል። ከዛ በኋላ አነሳንና ቁርሱን እነከልጅ አራት ሰዓት ላይ ተጫውተው ሲመጡ ይርባቸዋል ብዬ ከያን ዳንዱ ነገር የሚያማምሩ ኬኮች ብስኩቶች ምናምን አሉ አነሳውኝና ከዛ ይጄላቸው ወደ ክፍል ሲሄድ ክፍሉስ ምግብ ይዞ መግባት አይቻልም የሚል ጽሑፍ አየሁ። ከዛ በኋላ ዞር ዞር ስል ማንንም የለም። ቶሎ ብዬ ይዤልኩኝና ቁም ሳጥን ውስጥ ከትቼ እንትን ፎጣ አለበስኩ። ከዛ በኋላ ወጣውና ይዣቸው ሄጄ እንደገና እነሱን እንትን ቀሰቀስኳት። መዳምን መጣች መጫወቻ ሌላ አይነት የተለየ መጫወቻ አጫወትናቸው። የዛን ቀን የመጨረሻ ቀናችን ነው። አጫወቻቸው መጣሁና ክፍላችን ገባን አጣጣቀኳቸው። ከዛ ያንን ብስኩት አበላዋቸውና ሳህኑን እንደነበረ ቀስ ብዬ ይዤ መለስኩኝ። ሲነግሯት በጣም ተቆጣችኝ። ፈሪዳ እንደዚህ አይደረግም፣ እኔ ለማዝናናት ነው ያመጣኋችሁ። እስካመጣኋችሁ ድረስ የፈለግሽውን ነገር እኔ እንትን በያቲም ስትለኝ እኔ አሳዝኖኝ ነው። ታዲያ እነሱ ተጫውተው ሲመጡ ይርባቸዋል ብዬ ሲል ቢሆንስ ብትያዥ እኮ ክፍል ውስጥ ምግብ ይዘሽ እጥፍ ሶስት ጊዜ እጥፍ ነው የምከፍለው። ከዛ ሳቀችብኝና በይ ሁለተኛ እንዳይለመድ ብላ በጣም በሳቅ ሞተችና ከዛ በኋላ በቃ ለባብሰን ጨርሰን የዛን ቀን ወደ ቤታችን ሄድን። በጣም አሪፍ ትዝታ ቀርጬ ውስጤ ሄድኩኝና በህይወቴ በጣም ምርጥ ቀን ኖርኩኝ ብለው እነዛ ሶስት ቀኖች ናቸው። በተአምር አረሳቸውን በመጥፎም በጥሩ መዝናናት ማለት ነው። እንደነገርኳችሁ ፍሪጅ ውስጥ ሩማችን ያለው ፍሪጅ ውስጥ የሌለ ነገር የለም። በጣም ጣፋጭ ጣፋጭ ብዙ ነገሮች አሉ ማለት ነው። ከእኔ ተከፍሎ የተከፈለበት መስሎኝ ያወጣው እኔም ራሴ ልጆቹንም በልተን ጠጥተን እንዳለ ባዶ አርገ ነው። ከዛ ልክ በሶስተኛው ቀን ጨርሰን ሂሳብ መጣ። ሲደመር በጣም ኦቨር መዳም ካሰበች በኋላ እንዴ ምን ተጠቅመው ነው ሲባል አምጡልኝ ብላ ስታይ ፍሪጅ ውስጥ ያለውን ጠቅላ እኛ ተጠቅመነዋል። ከዛ እንዴ ፈሪዳ ምን ሆነሽ ነው ስትለኝ እንዴ እና ሆቴል የተከራየሽው ከነ ፍሪጅ ከነ መዝናኛው አይደል እንዴ ሁሉም ነገር የተከፈለበት እኮ ነው የመሰለኝ ስላት ያ እኮ በፍጹም እኔን አጠይቅኝም ነበር አለችና ከዛ ሳቀችና እሺ ብላ በቃ ከፈለች ማለት ነው። እና እኔ የመሰለኝ እንዳለ ሩሙን ስትከራይ ያም ነገር ተከፍሎበት አብሮ እንትን ያለ ነው የመሰለኝ እንጂ እያንዳንዱ በሂሳብ የምንጠቀም አልመሰለኝም ነበር ማለት ነው። እና ሌላው የምነግራችሁ ደግሞ እዛ ሀገር ያየሁት እዛ ሬስቶራንት ሚና ሰላም ያየሁት እኔ እኛ ሀገር በቅርብ ቀን መጥቶ በማየቴ በጣም ደስ ይላል። እዚህ ወተር ፓርኩ እንደገና ውሃ ይሄ ወደ ላይ በጣም እየወጣ የሚደንሰው ነገር በሙሉ ተሰርቷል። እንደ ድሮ አይደለም። እና እዛ የቆያችሁ ልጆች አሁን ብትመጡ እዛ የምታዩት ነገር በአጠቃላይ ምንም የሚያስደንቅ ነገር የለም። እዚህ ሁሉም ነገር መጥቷል። ሁሉም ነገር ሬስቶራንቱም ከዛ የበላለጡ ተሰርቷል። መዝናኛም ከዛ የበላለጠ ተሰርቷል። ይሄ የምታዩት ፋውንቴን በውሃ የሚደንሰው በከለር የሚደንሰው ባህር ላይ ራሱ መዝናናቱ ሁሉ ነገሩ እዚህ ሀገር መጥቷል።
እና ምንም የሚያስደንቅ ነገር የለም እንዳት ብዙም እንዳይደንቃችሁ እናንተ የሚጠበቅባችሁ በደንብ ሰርታችሁ ብራችሁን ብቻ ይዛችሁ መምጣት ነው። ከዛ እዚ መጣችሁ ዛ ባያዝናናችሁም ቢከፋችሁም እንደምንም ይችላችሁ ሰርታችሁ ነው እንደፈለጋችሁ እዚ የፈለጋችሁት ቦታ መዝናናት ትችላላችሁ። ከዛ የበለጡ ምርጥ ምርጥ መዝናኛዎች ተሰርተው ነው የጠበቋችሁ። ስለዚህ አይዟችሁ ቶች ሐሳብ አይግባችሁ በመዝናናት ረገድ ማለት ነው። እሺ እንግዲህ እንደነገርኳችሁ ለዛሬ ለመዝናናት በሶስት ቀን የገጠሙኝን አጠር አርጌ ነው የነገርኳችሁ። ስለዚህ ለሚቀጥለው ደግሞ በጣም አሪፍ አሪፍ ታሪኮችን እነግራችኋለሁ። ያው ዶንኪ ቲዩብ ግን ሰብስክራይብ ማድረግ እንዳትረሱ። የምትሰጡኝን ኮሜንቶች አስተያየቶች በሙሉ በጣም ላይክ አድርጋችኋለሁኝ። እና ጥያቄ ካላችሁ እዛ በነበርኩበት ሰዓት ምን ምን ማወቅ እንደምትፈልጉ ጥያቄ ካላችሁ ለመመለስ ዝግጁ ነኝ፣ ጠይቁኝ። እንደገና ደግሞ ወደፊትም ከዚህ በበለጠ ብዙ አስደናቂና አንተን ታሪኮችን ነግሬያችሁ ላስተምራችሁ ዝግጁ ነኝ። ለዛሬ በዚህና በቃለን ቻው። ያብሬ መጣው ከኢትዮጵያ ባንክ ዘርፎ ነው እና በጣም ተናደርኩኝ። በቃ እኔን ሰውዬ በምን እንዴት ፎቶ ላንሰው ያ ሁሌ ሲመጣ ደሜ ይፈላል። ወይኔ በቃ አሁን ከተጠቆመ እዚህ እኔ ማብሬ ጠቆር ለጠቆር ተያይዘን ገባናት። ስራን ከልብ ነው ሐሴትን አምጥቶ ወዳጅ እንዲያፈራ እይታን ማርቀቅ ነው ዘመን ላይ ለመንገስ በደስታ ቆይታ ህይወት የሚሞቀው ቤትም የሚደምቀው ሁሉ ባዲስ ቃ ሲዋ ሲተካ ነው። ሁሉም አዲስ ነገር ሙሉ የቤት ቃ ሶሊና ሆም ሾፒንግ ሴንተር።